የተወደዳችሁ ተመልካቾቻችን ለዜና መጽሔታችን ወደ ተመረጡ የቢዝነስ መረጃዎች ነው የምናልፈው። ከመረጃዎቹ ጋር ደግሞ ባልደረባዬ ሶሊያና አለኝ እዚህ ስቱዲዮ ትገኛለች። ሰላም ሶሊያና፣ እንደምን ዋልሽ? ይመስገን ሰላም ነኝ። አየር ሰዓት ያንቺ ነው፣ መቀጠል ትችያለሽ። አመሰግናለሁ። በድጋሚ እንደምንላችኋል ተመልካቾቻችን፣ ለሰዓት ወደ ተመረጡ የቢዝነስ መረጃዎች ነው የማልፈው፣ አብራችሁን ቆዩ። መንግስት ገቢ መሰብሰብ እንዲችል ደረሰኝን በአግባቡ መስጠትና መቀበል እንደሚገባ የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮው ደረሰኝ በማይቆርጡ የንግድ ቤቶች ላይ ሕጉን መሰረት ያደረገ እርምጃ እንደሚወስድም ገልጿል። ሰላማዊት ነጋ። ፍትሐዊ የሆነ የገቢ አሰባሰብ ስርዓት እንዲኖርና የግብይት ሂደቱ ህግን የተከተለ እንዲሆን ለማድረግ ነጋዴዎች ደረሰኝ መስጠትና ሸማቾችም ለገዙት እቃ ህጋዊነትን የሚያረጋግጥ ደረሰኝ መቀበል ይኖርባቸዋል። ገዢዎች ደረሰኝ የመቀበል ልምዳቸው አናሳ መሆኑንም ነው ሻጮች የሚናገሩት። ደንበኞቻችን ብዙዎቹ ደረሰኝ ይጠይቃሉ። አንዳንዶቹ ደግሞ ከግንዛቤ ጥረት ሊሆን ይችላል የማይጠይቁናል። ግን እኛ ግዴታ ስለሆነ ደረሰኝ ቆርጠን ደረሰኛችሁን ይዛችሁ ሂዱ ብለን አስገደን እንሰጣቸዋለን። ጥቅሙንና ጉዳቱን ካላወቁት ምንም አይነት አስፈላጊ ሆኖ ስላያዩት ይችላሉ። በዛ አንጻር ነው እንጂ ጥቅሙን በእርግጠኝነት ጥቅሙን ወይ ደግሞ ፋይዳውን ካወቁ ሁሉም ሰው ኃላፊነቱን ይወጣል። የመስሪያ ቤት ከሆነ ግድ መያዝ ስላለባቸው ያንን እቃ የገዙት ለመስሪያ ቤት እንደሆነ ለማሳወቅ ደረሰኝ ይፈልጋሉ። ለእነሱ ብቻ ነው ደረሰኝ እንጂ ሌላ ደረሰኝ ብዙ ጊዜ የሚጠይቅ የመጠየቅ ልምዳቸው ደንበኞች አናሳ ነው አሁን ያለ እኛ እንቆርጣለን፣ እነሱ ግን የመጠየቅ እንትናቸው አናሳ ነው። የከተማችንን ገቢ የምናሳድገው በአግባቡ ደረሰኛችን ቆርጠን በአግባቡ ግብራችን ስንከፍል ነው። ስለዚህ ያ የሚያሳየው ለሀገራችንም ሆነ ለራሳችንም በተዘዋዋሪ ለራሳችን ጥቅም እስከሆነ ድረስ ያንን ምንም ጥቅሙ ብዙ አይነት ፋይዳ አለ። እኛ መቁረጥ አለብን፣ ለመንግስት ገቢ ማግኘት ስላለበት ማለት ነው፣ ግዴታ ማግኘት አለበት። እንቆርጣለን በምንችለው። በአንጻሩ ሸማቾች ደግሞ ደረሰኝ ቢጠይቁም ነጋዴዎች ደረሰኝ ለመስጠት ፈቃደኛ የማይሆኑባቸው አጋጣሚዎች እንደሚበዙ ነው የሚናገሩት። እቃ ስንገዛ ብዙ ጊዜ ደረሰኝ እንጠይቃለን። ያ በምንጠይቅ ሰዓት ግን ምንም እነሱም አይ በዚህ ተደብቃችሁ ሂዱ፣ ለጊዜው እኛ ባት ላይ የለንም ስራ፣ ወይም ደግሞ እንደዚህ ባት ብንጀምር ኑሮ ገቢ ወይም ገቢዎች ይመጡና በጣም ብዙ ወጪ ይኖርብናል ምናምን ስለሚሉ ይህን ነገራቶች እኛ ላይ ብዙም ደረሰኝ የመስጠትና ፍላጎት የላቸውም። የምሰራው ስራ ደረሰኝ የሚያስፈልገው ከሆነ ደረሰኝ ጠይቃለሁ ማለት ነው። ያው በቲን ነምበርም ስለምጠቀም አንዳንድ ቦታ ላይ ደግሞ ያው ስቸኩልም አልጠይቅም ማለት ነው። ምናልባት አንዳንድ ቦታዎች ካልሆነ በብዛት በደረሰኝ የሚጠቀም የለም። ደረሰኝማ ጥሩ ነው፣ ምክንያቱም አንደኛ ዝሮ ዝሮ ለራሳችን ነው፣ ገብቶሻል አይደለ? ለመንግስት ነው ገቢ የሚሆነው። ለመንግስት ገቢ የሚሆነው ደግሞ ትምህርት ቤቶችም ሆስፒታልም ቢሰራ ለመንግስት ገቢ በምናደርገው ነገር ነው እና ያለበት ቦታ ላይ በብዛት እቀበላለሁ። ያለበት ቦታ ላይ ግን እንደዚህ እንዳላችሁት ልብስ ላይ፣ ጫማ፣ እንደዚህ ስልክ ምናምን ቦታ ላይ ተቀብዬ አላቅም። በአማራ ክልል በ2015 በጀት ዓመት 42.8 ቢሊዮን ብር ገቢ ለመሰብሰብ ታቅዷል። እስካሁን ድረስ ባለው ሂደት 23.8 ቢሊዮን አካባቢ መሰብሰብ መቻሉን ከአማራ ክልል ገቢዎች ቢሮ ያገኘነው መረጃ ያመለክታል። የታክስ መረጃ አስተዳደር ቡድን መሪ አቶ ጥላሁን ጀንበሩ እንደሚገልጹትም ለሰጡት አገልግሎት ትክክለኛነት ደረሰኝ የሚሰጡ እንዳሉ ሁሉ የማይሰጡም ስለመኖራቸው ተናግረዋል። ክልሉ በትክክል ገቢ እንዳይሰበስብ ህገወጥ ስራ የሚሰሩ ስለመኖራቸውም ገልጸዋል። በክትትላችንና በጥቆማም በኢንተለጀንስም በእኛም ክትትል በተገኙ ግኝቶች ወደ 1075 የሚሆኑ በላይ የሚሆኑ ግብር ከፋዮች ከ538 ሚሊዮን ብር በላይ ሀሰተኛ ወጪን ይዘው ቀርበዋል ማለት ነው። ይህ እነዚህ ሰነድ ይዘው የቀረቡትን በሚመለከት ነው። እነዚህ ይህ ገቢያቸውን ለማሳነስ ይዘውት የቀረቡትን ገቢያቸው እንዲጨምር በዚህ የገንዘብ መጠን ልክ ወጪው ውድቅ እንዲደረግባቸው ተደርጓል። ሀሰተኛ ደረሰኝ ይዘው በመምጣታቸው ደረሰኝ ያለመስጠትና ማጭበርበር በህግ የሚያስጠይቅ ስለመሆኑም ነው አቶ ጥላሁን የሚናገሩት። የኛ የታክስ አስተዳደር አዋጃችን 241/2008 አንቀጽ 107 ላይ በግልጽ የተቀመጠው ደረሰኝ መስጠት እየተገባው ያልሰጠ ግብር ከፋይ ላልሰጠበት ለእያንዳንዱ ደረሰኝ 50 ሺህ ብር ያስቀጣል ይላል አስተዳደራዊ ቅጣቱ። ይሄ ማለት እኔ ለተጠቀምኩበት እና ለከፈትኩት ሂሳብ ይነስም ይብዛም ደረሰኝ ካልሰጠኝ ባልሰጠበት ልክ 50 ሺህ ብር ይቀጣል ይላል። ደረሰኙንም ሲሰጥ አበላልጦ ወይም አሳንሶ ከቆረጠ በእስራት ይቀጣል፣ ከ5 ዓመት እስከ 7 ዓመት ያስቀጣል። በተለይ ባሳለፍነው 7 ወራት ወደ 46 የሚሆኑ ግብር ከፋዮች ላይ የከፋ ችግር ያለባቸው ሆነው በመገኘታቸው በህግ ጥላ ስር ሆነው ምርመራ እንዲጠራባቸው እጅ ተፍንጅ ወንጀል ኦፕሬሽን እንዲሰራባቸው የተደረጉ ግብር ከፋዮች አሉ። ከዚያ ቅድም ካነሳሁት ከ1100 በላይ አስተዳደራዊ ቅጣት ከቀጣናቸውን በላይ በጣም ከችግራቸው አልመለስ ብለው
የተገኙትን ግብር ከፋዮች ኦፕሬሽን ተወስዶባቸው በማራሚያ ቤት ሆነው በህግ ጥላ ስር ሆነው ክርክር ያደረጉና ውሳኔ ያገኙም ግብር ከፋዮች አሉ። ህብረተሰቡ ለገበያው ግብይት ህጋዊ ደረሰኝ መጠየቅ ልምዱን ማሳደግና ደረሰኝ መቀበል እንዳለበትም መልእክት አስተላልፈዋል። በክረምት ወራት የሚከሰቱ እንደ በረዶ ነፋስና የዝናብ መብዛት በሰሊጥ ሰብል ላይ አሉታዊ ተጽዕኖን የሚያሳድሩ ናቸው። በዚህም ከፍተኛ የምርት መጓደል በየአመቱ ያጋጥማል። እነዚህን ጫናዎች ለመቋቋም ደግሞ ሰሊጥን በመስኖ የማልማት ሙከራ እየተደረገ መሆኑን የጎንደር ግብርና ምርምር አስታውቋል። ያየው ተስፋውን ተጨማሪ ያለው አቶ ጋሻው ተሻገር በምራብ ጎንደር ዞን ገንዳዋ ከተማ አስተዳደር በሰሊጥ ሰብል ልማት ከተሰማሩ አመታትን አስቆጥረዋል። የሰሊጥ ሰብል በተፈጠረው ብዙ ሆይ የማይፈልግ በመሆኑ የሚጠብቁት ምርት አንድ አመት ሲያገኙት ሌላ ጊዜ ደግሞ ሲያጡት እንደመጡ ያስረዳሉ። አሁን ላይ በመስኖ ለማልማት ሙከራ ላይ ናቸው። ይሆናል ሚል ሳቢው ማልነበረንም ያው ዘሩንም በተለምዶ ዘሩ እንደማይሆን ስለምናውቀ ሙከራውን አናቀም። በዚህ አመት ያው ምርምሩ ይዞት ስለመጣ እንግዲህ ይሆናል ብለን ሙከረናል። በተፈጠረ ሲሆን የተፈጥሮ እንትኖችን ልንቆጣጣረው አንችልም። በመስኖ ከሆነ ግን እህሉን አያየ የሚፈልገውን የመጠን ክለት በዛ መጠን ልታጠጣው ልታግዘው ትችላለና እህሉን ውጤታማ ታረጋለ። በገንዳዋ ከተማ አስተዳደር የገንዳዋ ወንዝን ተጠቅመው ልማቱን የጀመሩት አቶ ጋሻው የዚህ አመት ሙከራቸውን ውጤት አይተው ወደ ሌሎች አካባቢዎች የማስፋት እቅድ አላቸው። ያለችውን ማሳ አብዛኛውን ሰሊጥ ነው ሸፍነናት ያለነው። ምንድነው የዘንድሮን ስራ መማሪያ ነው ያደረግናት። ቀጣይ አመት ግን በራሳችን በቁርጠ በመግባት ይሄን ህል ደግሜ ለመዝራት ነው ፍላጎት ያለኝ። እዚህ ተሻለ መሬት በኢንቨስትመንት ሰጥቶኝ ለመስራት ፍላጎት አለኝ። ጥያቄውንም አቀርባለሁ። እስካሁን ባደረግነው ክትትል ከክረምቱ ልማት የተሻለ ነው የሚሉት የገንዳዋ ከተማ አስተዳደር ግብርና ጽህፈት ቤት የመስኖ ባለሙያ የሆኑት አቶ ገብረው ታየ ነው። የምርቱን ውጤት እየጠበቅን ነው። በሄክታርም ከ10 ኩንታል በላይ በዚህ የሙከራ ልማት ይገኛል ተብሎ ይጠበቃል ይላሉ። ከክረምቱ ይልቅ የበጋው የተሻለ ያዘን። እንደምታዩት አንዱ በጣም ብራንች አለው ቅርንጫፍ አለውና አሁን የክረምቱን ብታዩት ይህን ያህል አይሆንም። የበጋው ግን እንደዚህ ሆኗልና እንግዲህ አጠቃላይ ኳልኩሌት የምናደርገው ውጤቱን ይዘን ነው። እንግዲህ እኛ አሁን እስከ 12 ኩንታል እንጠብቃለን። ከዚህ ምርቱ ካማረ የተሻለ የሚሆነው ይሄን ማልማት ነው። የውሃ ሀብቱ ደግሞ በዛው ልክ አለ። በትናንሽ ግድብ ገድቦ መጠቀም ይቻላል። በትናንሽ ብዙ ወጪ በማያስወጡ ዊርዳም ይባላሉ አጫጭር እንትኖችና እነሱን ገድቦ መጠቀም ይቻላል። ሰሊጥ በተፈጥሮ የሚከሰቱ እንደ ነፋስ በረዶና በዝናብ መብዛት ምክንያት ለብክነት የሚዳረግ በመሆኑ በዘርፉ የተሰማሩ ባለሀብቶችና አርሶ አደሮችን ለኪሳራ እየዳረገ ነው የሚሉት የጎንደር ግብርና ምርምር ማዕከል ዳይሬክተር አቶ ምተስኖት ወርቁም ሰብሉን በመስኖ ለማልማት 2 የሰሊጥ ዝርያዎችን ይፋ አድርገናል ብለዋል። ሰሊጥ በባህሪው ለብዙ ነገሮች የተጋለጠን ተፈጥሯዊ ለሆኑ ነገሮች ለመጉዳት የተጋለጠ ነውና በዋናነት ለዝናብ በጣም ሴንሲቲቭ ነው። በቀላሉ ንፋስም ሊያጠቃው የሚችል ነው። በቀላሉ መርገፍ የሚችል ነውና ኢንቨስተሩም አርሶ አደሩም ደክሞ ለፍቶ በዛ ልክ ምርታማነቱ እየቀነሰበት ሲሄድ አሁን በአርሶ አደር ደረጃ አብዛኛው ከሁለት እስከ 3 ኩንታል ነው በሄክታር ወይም በአራት ጥማድ የሚገኘው። ስለዚህ ለመስኖ የሙከራ ስራ በመስራት የውሃ መጠን መለየት መቼ መዝሪያ ጊዜ በመለየት እና የዝርያው ተላምዳዊ ባህሪውም ለአካባቢው በበጋ በመስኖ በመለየት 2 ጥሩ ዝርያዎችን አግኝተናል። እነሱን ደግሞ አሁን ማሳ ላይ ያያቸዋቸው ከሁለቱ አንዱ አዲ የሚባል እሱን ዝርያ ነው በስፌው እየገፋን ያለ ነው ወደ ተጠቃሚ ማህበረሰብ። በመስኖ ከ18 እስከ 22 ኩንታል በአራት ጥማድ ወይም በሄክታር ይገኛል። በምርምር ደረጃ ወደ አርሶ አደር ሲወጣ ደግሞ አሁን በሂደት የምናየው ነው። ተፈጥሮን መቋቋም አይችልም በሚል አርሶ አደሮች ሰሊጥ ከማምረት የመውጣት አዝማሚያ እየታየባቸው እንደሆነ የሚናገሩት አቶ ምንተስኖት የመስኖ ልማት አማራጩ ጥሩ አጋጣሚ እንደሆነ ያስረዳሉ። ሰሊጥ የውሃ ፍላጎቱ አነስተኛ በመሆኑም የውሃ ሀብትን የሚቆጥብ ነው። ይህን ታጭዶ ተቀምጦ እኮ 3-4 ቀን በአንዴ ልታጣው የምትችለው ሰብል ነው። ከዛ አንጻር በመስኖ መምጣቱ አንደኛ ከተፈጥሮ አደጋ ነፃ ነው፣ ሁለተኛ በምርታማነት ከክረምቱ ምናልባትም በ2-3 እጥፍ ሊሻል የሚችልበት አጋጣሚ አለ። የውሃ ፍላጎቱም በዚህ አጋጣሚ የመስኖ ውሃ ፍላጎትም በጣም ዝቅተኛ ነው። በጣም በዛ ቢባል 8 ዙር ነው ልጠጣ የሚችለው። በጣም በዛ ቢባል በቀጣይ አዳዲስ ዝርያዎችን በማውጣት ከአካባቢው የውሃና ሰፊ የእርሻ መሬት ጋር
አቀናጅቶ የመስኖ ልማቱን ማስቀጠል ከተቻለ ሀገራዊ ተጠቃሚነትን ማረጋገጥ ይቻላል። እንደ ዳይሬክተሩም ከቋራ እስከ ሆመራ እስከ 1.2 ሚሊዮን ሄክታር መሬት መታረስ ይችላል። ከዚህ ውስጥ በዋናነት ወደ 9 ወንዞች አሉ። አመት ሙሉ የሚፈሱና ከፍተኛ የሆነ የመልማት አቅም ያላቸው ምናልባትም ካይማ እስከ ተከዚ ያለው እነዚህ ወንዞች አመት ሙሉ መልማት የሚችሉና ከወይና ደጋ እስከ ቆላ ማልማት የሚችሉና ከፍተኛ ሽፋን መስጠት ያላቸው ምናልባትም እንደው ግምት ባይሆንብኝ ከክልሉ ህዝብ አልፎ አብዛኛው ማህበረሰብ መመገብ ይችላል አካባቢ ነው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድርሶናል። ዝርዝር መረጃውን አብረን እንከታተላለን።